سلام سلام ወዳጆቼ ታደለነኝ ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ኮናችሁ ሰብስክራይብ ላይክ ያረጋችሁ ደንብ በመጫን በስም እንድትሆኑ ጋብዝኳችሁ ዛሬ ይዤላችሁ ቀረብኩት ሰዓት ላፊ ከሚለው መጽሐፍ ላይ በእውነተኛ ታሪክ ላይ ተመሰረተው ታሪክ ይዤላችሁ ቀረብ ያለው ታሪካችን ሲጀመር እንዴላ ገንዘብ በረከት የለውም እንጂ እስካሁን አይሱዚ ገዛ ነበር ምትለው የቡና ቤት ህይወት እስኪ ወደ ህይወት ታሪኳ እንግባ ከምሽቱ 2 ሰዓት ካሳንቺስ በድምቀት ውሃ ወደር የማይገኝላት አነስተኛ ከተማ ወይም መንደር ናት ቡና ቤቶቿ መቼም ቢሆን ሰዋታው በካሳንቺስ ስም የተመዘገበ የከተማው አንዱ ክፍለ ከተማ የቡና ቤት ቢካለን ሁሉም ሙሉ ናቸው በካሳንቺስ ሰው በካሳንቺስ መዝናናት ያስደስተዋል መሰለኝ ካሳንቺስን ይመርጥ የካሳንቺስ ድምቀት ደስ የሚያሰኝ ቢሆንም መጥፎ ገጽታዎች አሳይታለች ምናልባት አሁን በህብረተሰቡ ዘንድ ያለው የንቃተ ህሊና መዳበር የችግሩን ገተት ካልሆነ በቀር ወይም ደግሞ ቀደም ሲል የነበረው የደበዘዘ ስሜት አፍቶስ ካልሆነ በቀር ካሳንቺስ በመጥፎ ትዝታዎቿ ትታወቃለች በተለያዩ አጋጣሚ ስለ ካሳንቺስ የምንሰማው ነገር ለየት ያለ ነው። ካሳንቺስ በድምቀቷና በጭፈራ ቤቷ ብናውቃት የስንቱን ህይወት ቀርጥፋ እንደበላች እናውቃለን። ዛሬ ሰው ስለ ኤችአይቪ ያውቃል፣ እንዴት መከላከል እንዳለበት ተገንዝቧል። ሁሉም ሰው በሽታ ላለመያዝ የሚያስችለውን ሙሉ አቅም ይዟል ለማለት ይቻላል። ድሮ ግን ይህን የሆነ በአሁኑ ሰዓት የተገኘው ራስን የመጠበቅ ጥበብ አልነበረም። በተለያዩ አጋጣሚዎች ስለ ካሳንቺስ የሰማሁት ሁሉ ብዙዎች በኤችአይቪ ኤድስ እንዳጣች ነው። ካሳንቺስ አካባቢ የማውቀው አንድ ጀበሎ ወይም ሱቅ በደረቴ ስለ ካሳንቺስ ሲያወራ አፉ ያስከፍታል። ምናልባት እኔና እናንተ ጀበሎ ስለሚያወራው ሁሉ እናውቅ ይሆናል። ጀበሎ ግን ስለ ካሳንቺስ ሲያወራ እንባ ይተናነቋል። ጀበሎ እንዲህ ይላል ስለ ካሳንቺስ። ካሳንቺስ ውስጥ ከዛሬ 10 ዓመት በፊት ቆይቻለሁ። ልጆኜ ከሀገር ቤት እንደመጣሁ ስራዬን ነው የጀመርኩት። ካሳንቺስ ውስጥ ባሉ ቡና ቤቶች እየተዘዋወርኩኝ ሲጋራ፣ ማስቲካ፣ ብስኩት እሸጣለሁ። እንቁላል መሸጥ ጀምሬ ነበር። ከስሬ ነው ያቆምኩት። የካሳንቺስ ትዝታ ብዙ ነው። የምታየው የካሳንቺስ ግዛት ከ10 ዓመት በፊት በጣም የሚበድን ነበር። በቡና ቤት ውስጥ ያሉ ሴቶች በጣም ቆነጃጅት ነበር። ቁንጅናቸው ለየት ይላል። ታዲያ ምን ያደርጋል? ሁሉም ረገፉ አለና በእንባውን ዘረገፈ። ስቅስቅ ብሎ አለቀሰ። አይዞ አልኩት። ራሱን አረጋጋ። ሲጋራውን ለኩሶ የካሳንቺስን ትዝታ ቀጠለልኝ። ስንቶቹን አጥቻቸዋለሁ መሰለ። በዚያ ጊዜ ብዙዎቹ ሴቶች ኮንዶም አይጠቀሙም ነበር። እኔ ሴት የለመድኩት በነቲትና በነሄሌን ነው። እነሱ ናቸው ሴት ያስለመዱ። ገና በህፃነቴ ከእነሱ ጋር ተኛ ነበር። ኮንዶም የሚባል ነገር አላውቅ። ትረፍ አለኝ ተረፍኩኝ እንጂ በአሁኑ ሰዓት እዚህ ቦታ አታገኘኝም ነበር። እግዚአብሔር ያተረፈኝ። እነርሱ ግን ጎርፍ ወሰዳቸው። ስንቶቹ መሰለ ካሳንቺስ የበላቸው አለና ሲጋራው በኃይል ምግቦ ሲያበቅ መሬት አፍርጦ በህል ደፈጠጠው። ጀበሎ እንዳጫወተኝ ከሆነ ካሳንቺስ ብዙዎቹን ውጣል ትችላለች። አንዲት ሴት ለምሳሌ 20 ያህል ወንዶችን በኤችአይቪ አስይዛለች። ቲቲም እንደዚያ 10 ያህል ወንዶችን በኤችአይቪ በሽታ አጋርታቸዋለች። ሌሎችም እንደዚያው። እነኛ 10 ሰዎች ደግሞ ባለትዳር ይሆናሉ። እነሱም ለየራሳቸው አከፋፍለዋል። ዛሬ ይሄ የለም። ኮንዶም የማቀም የቡና ቤት ሴት የለችም። ለምን? በኤችአይቪ ላይ ከፍተኛ ስራዎች ስለሰሩ ህብረተሰቡ ራሱን መጠበቅ ስለቻለ ነው። ብዙዎቹ ስለ ካሳንቺስ ጥሩ መጥፎም ትዝታላቸው። እገሌ እኮ ነው በበሽታው ያሳዘችው። የካሳንቺስ እገሊት ናት። እገሌ እኮ ይችን አውጥቷታል፣ እሷ ደግሞ በበሽታ ሞታለች የሚሉ ወሬዎች ሰምተው አያውቁም? እነዚህ ወሬዎች ከሶስት ወይም ከአራት ወይም ደግሞ ከአምስት ዓመት በፊት የተለመዱ ነበር። በአሁኑ ሰዓት ስለ ኤች አይቪ ኤድስ ጋር የሚወሩ ሰዎች ኤች አይቪ ኤድስ የተያዝኩት እኮ እዚህ ቤት ነው በማለት ወደ ካሳንቺስ መሸታ ቤት ጣታቸውን የሚጠቁሙ አሉ። ይህ ሁሉ ታሪክ ያለፈ ታሪክ ነው። ታሪክ ሆኖ አላለፈ። ጀበሎ እንዳጫወተኝ ስንቶቹ አልቀዋል፣ የስንቱ ውበት ፈርሷል። ካሳንቺስ አንድ ጥግ ላይ ቆሜ ከጀበሎ ጋር ስንጫወት የተደረደሩ ላዳዎች ተመለከቱ። አብዛኛው ጫት ይቅማሉ። ትንሿ ታክሲ ውስጥ ሰንደል ለኩሰው ጫት ባፋቸው ወጥረው ይዘዋል። ከምሽቱ 3:05 ሲል ወደ አንድ ቡና ቤት ዘቡ ብዬ ገባው። እንደተለመደው ቤቱ ጢም ብሏል፣ መቆሚያ እንኳን አይገኝም። ቦታው በመጥፋቱ አንድ ጥግ ላይ ቆምኩና ቀዝቀዝ ያለ ቢራዬን አስመጥቼ መጠጣት ጀመርኩኝ። ቢራዬን በማጣጣም ላይ ሳለሁ አንድ ሲጋራ እያንቦለቦለች አጠገቤ ቆመች። ምንም አላልኳት፣ ምርቅን ብላለች። እስቲ አንድ ሁለት ቢራ ካብዝ አለች። ቀይና ጸጉሯ ያምራል፣ ወደኋላ ተንዘላፍሮ ተኝቷል። ቀሚስ ለብሳለች፣ አይኖቿ ፈጧል፣ እንደ አምፖላ ያበራሉ። ጋራ አጫጫሷ ለየት ያለ ነው። ትስዋለች እንጂ ጭሱ ወጥቶ ሲወጣ ይታይ ዋጥ ታደርጓለች። አንዳንዴም በአፍንጫዋ እያጉተለተለች አየር ላይ ተበትናቸዋለች። ልጋብዛ ፈቃደኛ ሆኜ ጥያቄዋን ተቀበልኳ። ቅዱስ ጊዮርጊስ አዘዘች፣ ቀረበላት። 5 ደቂቃ አልፈጀባትም። ሌላ ደገመች፣ አሁንም ጨለጠችው። 3ኛ ላይ ተረጋጋች። ስመረቅን እንዲህ አደርገኛል፣ ብዙ ካልጠጠው ምርቃና ይሰብ። ይቅርታ ብልጣብልጥ አድርገ እንዳትገምተኝ፣ እንዲህ ካልቸለስኩበት ምርቃና ስለማይሰበር ነው አለ።
هج يميت كميو جات مندن نهو عالكو قلمسو نيمك جات مالات قلمسو قلمسو ماتا ماتا لقسو سيبارار سما ماتا ماتا اسل مرقانا يتوز توجي بر كالا قنيو غاباش غاباش اغنجي كالتت وبتا لقسار كولوم سيت غاقا جال يابرو كيمس لنجن يجات وجي سنتنو بقان عالكوات كاسر بر رايبل مي لمج عرس عصر عصر عربا ديك عايف جبي ماتا ماتا عدرقي ود اسره قبال قلمسو سكم يابرت تانيا إلو چو بلج اينو يميكو موت بلج اغنج زمج عرس منم تكم يلو إلا سرا عالش اندي عرفت يلنج بك انا سرا سد ساعت سرا لو عبش عقر تكم اج اند فرنج ونيالو انديت ازي بيت استقو كتو عطو عند ساعت جمرو مكتنية تالك كتو عطو عند ساعت اسك عصر ساعت سرا لو كزيا بوالا دمو جندش رفت وستنا مشت عند سرا لي تملش يقبال تملش يقبچ رفت يميبال يلنج عندان اسك اسمن ساعت سرا لو انكن ويتر نش اهو ويتر ني مستنگدو سرا لو سنتي كفلو شالبو نتوبر بمتوبر بچا نتوبر يالو تيب گن تاگنيالش تيب يميسات يلم تيب درو قر تاديا مسراتو مندنو تقمو گيزيو ماسالفيا نو گيزي ماسالفيا انكون ايدل سرا اسرالو قنقن مستنگدو بسرام فلاكي خاله گيزيو يسرالو مستنگدو شين يسراش او مستنگدو مستنگدينم سراينم يسر بقن اكو يميزنانا شاي بونا تتقمين يميبز يميزنانو سوكو سيت هيدف اندميزنانو سو بيهونما هولم سيت اكبرا نبر اني بزو گنزب يماگنيو سراي بطرو نيتا يمسراو قنقن من انس سوج تاسناگج ያለሽ ሁሉንም አይነት ነው እንዴት ልበለ በብዛት ጠና ያለው ሰዎች ቢሆኑ ወጣቶችም ይመጣሉ አንቺ ዌይተር ነሽ እንዴት ነው የሚያናግሩሽ ይታወቃሉ መጸዳጃ ቤት ይሄዱና ይቆማሉ ሲቆሙ ነው ወደዚያ ይሄዳሉ ወደ አልጋ ክፍል ይሄዱና ይጠሩኛል ስለሚገባ ይሄዳሉ እሰራሉ ብዙዎቹ ስለሚያውቁ አይቸገሩ ብዙ ሰዎች ስለለመዱ መጥተው ይፈልጉትን ፈጽሞ ይሄዳሉ እኔ ስንት ጊዜያዊ ቀንቀን ሲሆን ጊዜያዊ ስንት ታስከፍያለሽ 30 ብር አስከፍላለሁ አልጋ ከራሳችሁ አዎ 15 ብር ለአልጋ ይከፈላል በቀን ከስንት ሰው ጋር ጊዜ ተወጫለሽ ቀን ከሁለት ሰው በላይ በጣይ ደስ ይለኛል እያቂ ባይጠፋም ሁለቴ ከሰራው ይበቃኛል አብዛኛው ደንበኞች እና በኢየሱስ ቀኑ አንዴ የሚጎበኙ ደንበኞች አሉ ከማታው ይልቅ ቀኑ እወደዋለሁ ቢሆንም ቀን ላይ የማገኘው ሰው የተለያየ የግል ችግር ያለባቸው ናቸው ባለትዳር ቢሆኑ ከሚሳቸው ጋር የማይጣጣሙ ናቸው ስለማይሰክሩና ራሳቸውን ስለማይሰቱ የፈለጉትን በአግባቡ ተጠቅመው ይሄዳሉ ደግሞም አያስቸግሩ ከስንት ሰዓት ጀምሮ ይመጣሉ አታ ራሳ ላይ የሚመጣል አምስተክለ የሚመጣል ወደ 9 ሰዓት ላይ የሚመጣ ማለት ቋት 4 ሰዓት ላይ የሚመጣ እናግራቸዋለሽ ስራ አይደል ሲመጡ እንዴት ነው ተደብቀው ሲገቡ ዘና ብሎ ይገባሉ ሲወጡ ግን አንዳንዶቹ ካልሆኑ በብዙዎቹ በጓሮ በር ነው የሚመጡት ሹልክ ብለው ገብቱ ሹልክ ብለው የሚወጡ አይጠፉም ቢራልድ ግን አለች ብልጣ ብልጥ መስላይ ነበር ግን አይደለችም ያልጠበቅኩትና ያልጠበቅኩት ጨዋታን አየሁባት ሌሎቹ ሲጋራ መግዣ ሳንቲም ይጠይቃሉ ሌሎቹ ቢራ ሲጋበዙ ሲጋራ እንደ ግብዣ ይቆጥሩና 7 8 ያለ ጋባሽ ፍቃድ ያጨሳሉ እቺ ግን ጨዋና የምታጨሰውን ሲጋራ ራሱ ገዝታ መጣችና አራተኛ ቢራ ተከፈተ ገበሽ ጥሩ ነው ማለት ነው ቀንቀን ተሰራለች ወራይ ደግሞ ጻለች ምሽልም ተሰራለች ገበዩ እንኳን እንዳልከው የተጋነን አይደለም በየቀኑ ጊዜያዊ አልሰራ ዛሬ ሰርች እንደሆነ ነገ ላልሰራ ይችላል በሳምንት 3 ቀን ብቻ የምሰራበት ጊዜ ብቻ አለ ማታ ማታ ደግሞ በሳምንት 3 ቀን ብቻ ዳር የምሰራበትም ጊዜ አለ ወራይ ደግሞ ዘይ ደግሞ 100 ብር ናት ምን አላት 100 ብር ብለ ነው ብዙ ብር ባገኝም ብሩ አይበረክትም አንዳንድ ጊዜ ሳላውቀው 1000 ብር እጄ ላይ ገባ 1000 ብር እጄ ሲገባ 1000 ቀዳዳ ይመጣብኝ በረከት የለውም ስራው ያልተበረከ ስለሆነ የሚገኘው ገንዘብ በረከት የለውም እንጂ አይሱዚ ገዛ ነበር የቡና ቤት ሴት እጅ የሚገባ ገንዘብ የተረገመ ነው ገንዘብ የሚሰጡ ሰዎች ራሳቸው የተረገሙ ናቸው መሰል እጃችን የሚገባው ገንዘብ እንደ ንፋስ ብን ብሎ ነው የሚጠፋል ቡና ቤት ስንት አመት ሰራሽ 5 አመት ይያል ብዙ ብር አጥፍተሻል በጣም ብዙ ብር አጥፍቻለሁ ለምሳሌ ያጠፋሁት ብር አይሱዚ ገዛል እያልኩ በወር 5000 ብር በላይ ያገኘሁበት ጊዜ ነው ገንዘቡ ግን መቅኔ የለውም የቡና ቤት ገንዘብ ይበጣል እንጂ እጅ ላይ አይቆይ ለያዝው በትልይ በተና ደኑ የሚሄድ ነው የሚመስለው እግዚአብሔር አይባርከው እኔም በሆን በዚህ መንገድ የማገኘው ብር እንዲበረከትልኝ አልፈልግ እንዴት እንደሚጠፋ አለው አሁን አንተ 500 ብር እንዴት 500 ብር ታጠፋ ለምን እንደዋልከው ታውቃለህ የኛ ገንዘብ ግን እንዴት እንደጨበጥ ነው በረከት የለው አንድ ጊዜ 10000 ብር እጄ ላይ ስለነበር ህብረት ባንክ ሄጄ አስገባሁት ካስገባው በኋላ ጨነቀኝ አንድ ሳምንት ሳይሞላው አውጪው አለኝና አውጥቼው በአንድ ሳምንት ጊዜ ውስጥ በተንኩት በሽርሙጥና የተገኘ ብር እርኩሰት ነው ገንዘብ
አይወጣም ሳናውቀው ይጠፋል ምን ታደርግበታለሽ አምስት አመት ጊዜ ውስጥ ብዙ ወር አጥፍቻለሁ አንድ ቁም ነገር የሰራውበት እቴና አስተምረበታል ከዚህ ውጪ በልብስ በመጠጥ በጫት ነው ያጠፋውልም ማለት ይቻላል ስለወደፊት አትጨነቂ ጨነቃለሁ አሁን ስራውን መተው ፈልጋለሁ ስራውን ለመተው ከሰዎች ጋር አንድ ነገሮችን ጀምሬያለሁ አረብ ሀገር ሄጄ ትንሽ ሸይ ለመምጣት አሳባለሁ አሁን የማውቃቸው ደንበኞች የሆኑ ሰዎች ሊፈጽሙልኝ ቃል ገብተዋል ደንበኞች ናቸው አዎ ሶስት ናቸው ሶስት ደንበኞች ሰዎች ውጭ ሀገር ይልካሉ 200 ብር እየሰጡ ከሶስቱን ጋር ወጣሉ አብሮ ነው የሚኖሩ አንድ ላይ ይኖራሉ ሲመጡ ግን አንድ ቤት ይዘውኝ ይሄዳሉ አንድ ጓደኛዬ ጥሩ መኖሪያ ቤት አለው መውጫ ቆርጠው ይዘውኝ ይሄዱና ስነ ስርዓት ያላቸው ጥሩ ሰዎች ናቸው ከሶስቱ ጋር ነው ጊዜ የምትወጪ አዎ በጣም ጥሩ ሰዎች ናቸው ስለ ለሴት ልጅ በጣም ክብር ይጨነቃሉ ወደ አረብ ሀገር ለመሄድ ከኔ 5000 ብር እንደሚያስፈልግ ነግረውኛል ሌላው እነርሱ ናቸው የሚጨምሩልኝ የውጪው ጊዜ ወደ 3000 ብር ስለሚያስጨርስ እነርሱ አንድ ሺህ ብር አዋጣቃለ 8000 ብር ይፈጃል ብለውኛል ራስሽን ግን ተጠብቂያለሽ ራስሽን ካልጠብቅሽ እኮ መሄድ አይታሰብም በጣም ጠንቀቃለ ስራ ከጀመርኩ ጊዜ ጀምሮ ያለ ኮንዶም ወጥቻለሁ አንድ አፍሪካዊ ጋር ወጥቼ ሁለት ጊዜ ኮንዶም ተቀዱ ደንግጬ ምርመራ አድርጌያለሁ ነፃ ነኝ ስለ ኤችአይቪ ግንዛቤ አለ በበሽታው የተያዘ ሰው ያሳዝነኛል እኔ የማውቃቸው ነበር እነርሱ ከዛሬ 5 ዓመት በፊት ነው የተያዙ አሁን ሰዓት በህይወት ነው አጋዥ ቢያገኙ ኖሮ በህይወት ሊኖሩ ይችሉ ነበር እዚህ ሀገር የሚያነድደው ነገር አንድ ነገር ብዙ ድርጅቶች በኤችአይቪ ላይ ይሰራሉ ይባላል እኔ የተያዘ ሰው ሲቸገር እንጂ ሲረዱ አይታይም ሰው እንዲህ እያለቀ የማንን ጎፈሬን የሚያበጥሩ እንጃ እዚሁ ካሳንቺስ መዳን እየቻለች የሞቱት እህቶች ያሳዝኑኛል እኔ ግን ራሴን ጠብቃለሁ ያስተማርኳት ታናሽ እህቴ እንደኔ የቡና ቤት ሴተኛ ሆነች በዚህ በጣም ተበሳጨች ታይ መጥፎ ነው እንዳላት እኔ ራሴ ማነኝ ብላ ሲጋራውን ለኮሰች አይኗም እንባ ቀረረ ያስተማረቻት ህፃን ቡና ቤት ገባች ታይ እሳት ነው ይፋጃል እንዳትላት እሷም ከእሳት አለመውጣቷ ጨነቀ ጭንቀቷን ለመገምገም ይመስላል ሮዝማ ሲጋራውን በኃይል ሳበችው ፊቷ ተቀያየረ ታሳዝናለች ውስጧ የመሟት ጭንቅ ባዶ ድገም ያልኳት አምስተኛ አዘዘች የሆዷን አውጥታ ስትናገር የቀለላት ብትመስልም ፊቷ አልፎ ቷት አልፋታ ብሏታ ሲጋራውን ባይል በሳበች ቁጥር ፊቷ እየተፍታታ ንዴቷ እየቀነሰ መጣ ሰባተኛው ቅዱስ ጊዮርጊስ ቢራ ከፈትኩላት መሄድ ነው አልኳት በሌላ ጊዜ በቀን መጥቼ እንደምጎበኛት ገና በጠዋቱ ሹርት ከሚገቡ ጠና ያሉ ደንበኞች ታስጎበኝ ዘንድ ተማጽኛ 5 ሰዓት ከ30 ሲል የካሳንቺስ መድር ተሰናብቼ ወጣሁ እንግዲህ ውድ ቻናሌ ቤተሰቦች ገንዘብ በረከት የለውም እንጂ እስካሁን አይሱዚ ገዛ ነበረ ስለምትለው የቡና ቤት ህይወት እንዲያስቀኙዋል እጅግ አስገራሚ አሳዛኝም አስከፊም ህይወት እንዲና የሴተኛ ህይወት የቡና ቤት ሴት ባጭሩ እንደዚህ ያስቀድማርበታላችሁ ብዬ በማሰብ በሌላ ታሪክ በሌላ ጊዜ እስከምንገናኝ ባባያቸው አድን ላይ ከታደል